ሰላም ጤና ይስጥልን የተወደዳችሁ ቤተሰቦቻችን በያላችሁበት የለም ዳርቻ እንደምንቆያችውን በአዳዲስ መረጃዎች ዳግም ተገናኝተናል መረጃውን ከአክሱም ቲዮ በእኔሮማን አደርሳችኋለው አንድ ሶስት የሚሆኑ መረጃዎችን ነው ያሰናዳላችሁ ማለት ነው እነዚህ መረጃዎች እንግዲህ አንደኛው በአሰቃቂ ሁኔታ የተገደለችው ህፃን ሄቨንን ጉዳይ የተመለከተ ነው ሌላኛው አደገኛ የተባለው የኤምፖክስ ቫይረስ ዝርያ ለመጀመሪያ ጊዜ አፍሪካን ተሻግሮ ስዊድን ተገኝቷል ይህም በጣም ለበርካቶች ድንጋጤን የፈጠረ ጉዳይ ነው ሶስተኛው ዩክሬን ወደ ሩሲያ ድንበር ያደረገችው እንቅስቃሴ ዋሽንግተን ያልጠበቀችው እንደነበር ተመላክቷል ይህም እንግዲህ መላው አለምን አሁን እያስጨነቀ ያለው የምርም ዩክሬን ሩሲያ ልታሸንፍ ይሆን እንዴ የሚል መላምትን እንዲያስቀምጡ አድርጓቸዋል ከዋይት ሀውስም የወጣው መረጃ በጣም የሚገርም ሆኖ አግኝተነዋል ይሄ መረጃ ምን ይመስላል የሚለውን ጠቅለል አድርገን ወደ እናንተ እናደርሳለን ቤተሰባችን እናልተቀላቀላቸው አድማጭ ተመልካቾቻችን ሰብስክራይብ አድርጉና የዶሎ ምልክት ተጭናችሁ እኛን ተቀላቀሉ ስንል ባክብሮት እንጋብዛችኋለን እንደተለመደው በከበረ ስጦታችሁ በላይክ በኮመንት ሰናይና በሼር አብራችሁን እስከ መጨረሻው ቆዩ በቤተሰብ ፍቅር ነው የምንጠይቃችሁ ሰናይ ቆይታ ይሆንላችሁ ወደ ቀዳሚ መረጃ ስናልፍ እንግዲህ ይህን ሁለትና ሶስት ቀን በጣም ግማሹ ጥቁር ለብሶ ግማሹ ወጥቶ ሚዲያ ላይ እያለቀሰ በጣም አሰቃቂ የተባለ ድርጊት የተፈጸመባት ህፃን ሄቨን ላይ የተደረገውን ድርጊት የሚያወቅዙ በጣም በርካታ ኢትዮጵያውያን ነበሩ መረጃውን የሰማን ሁላችንም በሚባል ደረጃ መተኛት እስከሚያቀተን ማውራት እስከሚያቀተን መወሰን እስከሚያቀተንና እናቷም ለአባቷ ማጽናኛ ቃል እስከምናጣ ድረስ በእጅጉ ልባችን ተነክቷል እንግዲህ በዝች ህፃን አይነት ጥቃት ስንቶች አፈር ለብሰዋል የአካልና የመንፈስ ቁስልን ይዘው የሚኖሩ አሉ በየመስሪያ ቤቱ በየመኖሪያ ቤቱ በተለያዩ ቦታዎች የሴት ልጅ ጥቃት በጣም እየተስፋፋ ነው ያለው እንደውም ከድሮ በተሻለ ደግሞ አሁን ለሴት ልጅ መክት ተሟጋቾችንን የሚሉ በተበራከቱበት ጊዜ ለምን እንደዚህ ወንጀሉ የበለጠ ከበፊቱ የበለጠ በአሰቃቂ ሁኔታ መድፈር ብቻ ሳይሆን እስከ መግደል ደረሱ የደረሱ አውሬዎችን እንዴት ኢትዮጵያ ማፍራት እንደቻለች በጣም ለእኔ በግሌ ጥያቄ እያሳደረብኝ ነው ያለው በዝች ህፃን ዙሪያ በጣም ብዙ ተብሏል መላው አለም በሚባል ደረጃ ነው ንቅናቄ የተፈጠረው እንግዲህ እግዚአብሔር አምላክ የፍትህ አምላክ ስለሆነ ነው የዝችን ህፃን ልጅ ደም ፈሶ እንዳይቀር ያደረገው ምክንያቱም 2015 ጀምሮ የተፈጠረ ነገር ተድበስብሶ እንዲቀር እናቷም ስትሳደድ እንደነበረ ያው ከታሪኩ ተረድታችሁታል ይህንን መረጃ እንግዲህ መላው ኢትዮጵያውያን በማህበራዊ ሚዲያ በመቀ ባበላቸው አለም ጋር ደርሶ የአለም ሚዲያዎችም እሷ የተናገረችውን ቃለ መጠይቋን ሚዲያ ላይ ወላጅናቷ የተናገረችውን በሲጋ የታጀበ ታሪክ ወደ እንግሊዝኛ ተተርጉሞ በአለም ሚዲያዎችም ንቅናቄን እየፈጠረ ና በእንግሊዝኛ ተተርጉሞ ዶክመንተሪ ተሰርቶበታል ማለት ነው ስለዚች ህፃን እንግዲህ እግዚአብሔር አምላክ የፈስሰን ደም እንደ አቤል ደም ሱጋ በመጮፉ ይሄ ነገር እንዲሆን ሆኗል ማለት ነው ግን በዚሁ ብቻ መቅረት እንደሌለበት መግፋት እንዳለብን ነው እኔ የሚሰማኝ ምክንያቱም እያንዳንዳችን ልጆች ጋር እያንዳንዳችን እህቶች ጋር እያንዳንዳችን እናቶች ጋር ስለሚደርስ እንዴትስ በዚህ መጠን አዎችን ኢትዮጵያ ልታፈራ ቻለች የሚለውን ነገር ወደ ቀልባችን ተመልሰን ልናስብበት ይገባል በዚህ ጉዳይ ላይ እንግዲህ የህክምና ባለሙያዎችም ይህንን ነገር ልታስቡበት ይገባል ብለን መልክታችንን እናስተላልፋለን ምክንያቱም አምሮ ሰላማዊ የሆነ ሰው የምድርም እንደዚህ ያደርጋል ወይ ምንድነው ማህበረሰባችን ውስጥ የገባው ነገር የሚለው ነገር በደንብ በጠልቀት ሊታሰብበት ይገባል ማለት ነው እንዲሁም የፍትህ አካላት የህግ አካላትም ይህን ነገር በጥልቀት ልታዩት ይገባል ምክንያቱም አንዳንድ ኮመንት ሰጪዎችንም አይተናል በተለያዩ ማህበራዊ ሚዲያዎች ብቅ እያሉ ይሄ ፍትህ የሚያስጠይቅ እንዳልሆነና ኖርማል እንደሆነ የሚናገሩ ሰዎች መፈልፈላቸውን ለማየትም በቅተናል ማለት ነው እና ይሄ ምን ያህል ሞራላችን በምን ያህል ደረጃ እንደወደቅን በደንብ የውጭ ሚዲያዎች ራሱ ተቀባብለውት በደንብ ይህንን ነገር አስፋፍተ ት ሲሟገቱ አይተናል ማለት ነው በትላንትናው እለት ይሄ በጣም እኔ እንደ አንድ ኢትዮጵያዊ በጣም አንገቴን ያስደፋኝ ጉዳይ ነው ከዛ ደግሞ በዚሁ ተከትሎ በአሰቃቂ ሁኔታ ስለተገደለችው ህፃን ማህበራዊ ጉዳይ ሚኒስትር ከመግለጹ ጋር ተያይዞ ከባህር ዳር አንድ የተሰማ በጣም ቁጣን የቀሰቀሰ እነሱንም ለፍትህ አቅርቡልን የሚሉት መረጃ ወጥቷል ማለት ነው ይሄ መረጃ እንግዲህ በተለያየ ማህበራዊ ሚዲያ ላይ ምላሻቸው ስላስቆጣቸው በርካቶች ይህንን ነገር ሲያወግዙት አይተናል ባህር ዳር የወጣውን መረጃ በተመለከተ ምን ይመስላል የሚለውን ነው የምናየው ህጻን ሄቨንን በተመለከተ እንግዲህ ከአማራ ክልል ዳኞች ማህበር የተሰጠው መግለጫ ነው በጣም በርካቶችን ያስቆጣው ህጻን ሄቨን እድሜዋ ሰባት አመት የሆናት ባህር ከተማ ውስጥ ሀምሌ 25215 ዓ በተፈጸመባት ያስገድዶ መደፈር ወይም ደግሞ የግብረ ግንኙነት ድፍረት በደል ህይወቷ ማለፉንና በዚህ ወንጀል የተጠረጠረው አቶ ጌትነት ባይህ የተባለ ግለሰብ ምርመራ ተጣርቶበት በባህርዳር አካባቢ ከፍተኛ ፍርድ ቤት ክስ ቀርቦበት በማስረጃ ተረጋግጠው በ25 ዓመት ጸኖ ስርዓትና ቅጣት የተወሰነ መሆኑ መሆኑን በማህበራዊ ሚዲያ ከተለቀቀ ውሳኔ ለመረዳት ችለናል እያለ ይቀጥላል ማህበሩ በህፃን ሄቨን ላይ በተፈጸመው ዘግናኝ ወንጀል በእጅጉ ያዝናል ድርጊቱም ከሃይማኖትና ከባህል ያፈነገጠ በመሆኑ በጥብቅ ያወግዛል ሆኖም በኛ ሀገር ወንጀልና ወንጀለኛ የሚዳኝበት ህግና ስርዓት እያለ እና ጉዳዩም በዳኝነት አካሉ በይግባኝ እየታየ ባለበት ሁኔታ ከትናን ጀምሮ ከዳኝነት ነጻነትና ከህግ በላይ መርህ ባፈነገጠ መልኩ የሴቶች ማህበራዊ ጉዳይ ሚኒስትሩን ጨምሮ በማህበራዊ ሚዲያ ቅጣት አንሷል ተከሳሹ ይግባ የሊጠይቅበት አይገባል አይገባም እና መሰል ነገሮችን በማናፈስ ዳኞች ህግና ማስረጃን ብቻ መሰረት አድርገው በነጻነት እንዳይሰሩ ያልተገባ ጫና የሚፈጥር ተግባር የተፈጸመ የሚገኝ በመሆኑ ይህን መግለጫ ለማውጣት ተገደናል ይላል የህግ የበላይነት መከበር የሚጠቅመው በቅድሚያ ለራስ በመሆኑ ፍርድ ቤቶች ነጻና ገለልተኛ ሆነው እንዲዳኙ መፍቀድ ተገቢ ነው ፍርድ ቤቶች የሚሰጧቸው ውሳኔዎች ስህተት አለባቸው ቢባል እንኳን በተቀመጠው የይግባኝ ስርዓት መሰረት ከሚታረሙ በስተቀር ማንኛውም የመንግስት አካልም ሆነ ግለሰብ ሊያከብራቸው የሚገቡ መሆናቸውን ህገ መንግስታዊ ሰብአዊ እውቅና ካለው የህግ የበላይነት መርህ መገንዘብ የምንችለው ነው ይህ ከሆነ ደግሞ ሁላችንም ውሳኔውን ከሰጠውም ሆነ ጉዳዩን በይግባኝ ከቀረበለ ፍርድ ቤት ትችት ላይ መረባረብ ማቆም ይገባናል ከይግባኝ መብት አንጻርም በሀገሪቱ በተቋቋመው ፍርድ ቤት በወንጀልም ሆነ በፍትሀ ብሄሩ የተፈረደበት ወገን ይግባኝ የመጠየቅ ህገ መንግስታዊ መብት እንዳለው ከህገ መንግስቱ አንቀጽ ሀያ በቅንፉ ስድስት ስር ተመላክቷል ይላል ግን ሚኒስትሩን ጨምሮ ማህበራዊ ሚዲያው ላይ ከተከሳሹ ይግባኝ ማቅረብ የለበትም የሚለው ዘመቻ ሀገሪቷን የመዳኘት መብት ዶ ፕሮሰስ ዶፍ ላው አደጋ ላይ የሚጥን በይግባኝ የሚመለከተው ፍርድ ቤት ላይ ያልተገባ ጫና በማሳደር የዜጎች ፍትህን የማግኘት መብት የሚጥስ ተግባር ነው በመሆኑ ማህበሩ የትኛው ፍትህ ፈላጊ አካል ነጻና ገለልተኛ በሆነ የዳኝነት አካል ፊት ቀርቦ እንዲዳኝና ና ዳኞችም ህግን በማስረጃ ብቻ መሰረት አድርገው በነጻነት እንዲወስኑ የሚያስችሉ ሁኔታዎች እንዲፈጠሩ በማድረግ የህግ የበላይነት እንዲከበር የሚሰራ ከመሆኑ ማኳያ ሚኒስትሩም ሆነ ሌላ አካል በህፃን ሄቨን ላይ በተፈጸመ ወንጀል ፍርድ ቤቱ የተሰጠ የሚሰጠውን ውሳኔ ስህተት አለበት ብሎ ካምነ በህግ አግባብ እንዲለወጥ መስራት ከሚችሉ ና የግባኝ ሰሜው ፍርድ ቤትም በነጻነት አከራክሮ እንዲወሰን ከመፍቀድ ባለፈ ፍርድ ቤቶችን የመወሰን ነጻነት በሚጋፋ መልኩ የሚደረገው የሚዲያ ዘመቻ አግባብነት የለውም ብለን እናምናለን ይላሉ ማህበሩ በህፃን ሄቨን ላይ ተፈጸመውን ድርጊት በእጅጉ እያወገዘ ለወላጆቿና ለመላ ቤተሰቦቿ ፈጣሪ መጽናናትን ይስጥልን ዘንድ እንመኛለን የአማራ ክልል ዳኞች ማህበር የሚል ነው መረጃው ይሄ እንግዲህ በጣም የበርካቶችን ልብ የነካ መረጃ ሆኖ በዚህ ላይ ደግሞ በጣም ቁጣን የቀሰቀሰ ሆኖ ተገኝቷል ማለት ነው በጣም በርካቶች በዚህ ጉዳይ ላይ እንደ አዲስ አንስተው እየተነጋገሩበት ነው ያሉት እናንተስ ስምን ተላላችሁ የሚለውን በኮመንት መስጫው ላይ አጋሩን ወደ ቤተሰቦቻችን እንግዲህ ሀገራችን ከድጡ ወደ ማጡ እየሄደች እንዳለች ማመላከቻ ነው ይሄ ነገር ማለት ነው እያንዳንዱ ቤተሰብ ልጁን በምን መንገድ ማሳደግ እንዳለበት ዛሬ ላይ ልታስቡበት ይገባል ማለት ነው ወንዶች ልጆቻችንን ሴቶች ልጆቻችንንስ በምን መንገድ ነው እያሳደግን ያለ ነው እንዴት ነው እንደዚህ አይነት ማህበረሰብ በኢትዮጵያ ውስጥ ሊፈጠር የቻለው እንደዚህ አይነት ስነ ልቦና እንዴት ነው የሰው ልጅ ሊኖረው የሚችለው የሚለውን ነገር ሁላችሁም ልታሰምሩበት ይገባል ሁላችሁም በትኩረት ልጆቻችሁ ላይ ቤተሰቦቻችሁ ላይ እህት ወንድሞቻችሁ ላይ ጎረቤቶቻችሁ ላይ ትኩረት አድርጋችሁ በተቻለ መጠን ወደ ሀይማኖታችሁ ቦታ ብትወስዷቸው የተሻለ ነው እግዚአብሔር አምላክ ለኢትዮጵያ ምህረትን ያምጣለን የእውነት እዚህ ሀገር እኛ ሀገር ላይ ምናልባት ያልተነገር እንጂ ያልተደረገ ሀጢአትና ነውር አለ ለማለት አንደፍርም ለዚህም እንግዲህ እግዚአብሔር ይቀር ይበለን ምህረትን ይስጠን ለማለት እንወዳለን

ቀጣዩ መረጃ ወደ ቤተሰቦቻችን ይሄ አለምን ስጋት ላይ የጣለው አደገኛ የተባለው የኤምፖክስ ቫይረስ ዝርያ የተመለከተ ነው ይሄ የቫይረስ ዝርያ እንግዲህ ለመጀመሪያ ጊዜ አፍሪካን ተሻግሮ ስዊድን ተገኝቷል ይሄ እንግዲህ በርካቶችን አስደንግጧል የስዊድን ባለስልጣናት አደገኛ የተባለ የኤምፖክስ ወይም ደግሞ የዝንጀሮ ፈንጣጣ አይነት ያለበት ሰው ማግኘታቸውን ይፋ አድርገዋል ይህ የኤምፖክስ ድንገተኛ የተባለው ዝርያ ከአፍሪካ ውጭ ሲታይ ይሄ ለመጀመሪያ ጊዜ ነው የስዊድን ጤና ጥበቃ ኤጀንሲ እንዳለው ግለሰቡ በበሽታ የተያዘው አፍሪካ ውስጥ ቆይታ አድርጎ ከተመለሰ በኋላ ነው ኤምፖክስ ክሌድ አንድ የተሰኘው የበሽታው ዝርያ አፍሪካ ውስጥ እየተስፋፋ ነው ይላል መረጃው የዓለም ጤና ድርጅት የኤምፖክስ ወረርሽኝ በአንዳንድ የአፍሪካ ሀገራት መታየቱን ተከትሎ ጉዳዩ አስቸኳይ የማህበረሰብ ጤና ስጋት ተብሎ ካወጀ በኋላ ስዊድን ውስጥ ዜናው ተሰምቷል ወረርሽኙ ለመጀመሪያ ጊዜ ዲሞክራቲክ ሪፐብሊክ ኮንጎ ውስጥ በታየ ወቅት በሽታው 450 ሰዎች ወዲያዊ ሞቱ ሲሆን ቀጥሎ ወደ ማዕከላዊ አፍሪካ ሪፐብሊክ ተስፋፍቷል የስዊድን ጤና ጥበቃ ኤጀንሲ ጊዜያዊ ኃላፊ ኦሊቪያ ዊክሴል በበሽታው የተያዘ ግለሰብ ስቶኮልሆም አካባቢ እንክብካቤ የተደረገለት ነው ይህም ማለት ግን በሽታው ስዊድን ውስጥ ሊስፋፋ አይችልም ማለት አይደለም ሲሉ ማህበረሰቡ በጣም ጥንቃቄ እንዲያደርግ በአጽኖት ተናግረዋል በበሽታው የተያዘው ግለሰብ አፍሪካ ውስጥ ነበረ ኤምፖክስ ክሌድ አንድ አፍሪካ ውስጥ ተስፋፍቷል ሲሉ ነው በጋዜጣዊ መግለጫቸው የተናገሩት ከዚህ ቀደም ኢምፖክሲ ወይም የዝንጀሮ ፈንጣጣ ተብሎ ይጠራ የነበረው ኢምፖክስ በንክኪ የሚተላለፍ ነው በወሲ በቆዳ ንክኪ እንዲሁም በንክግር አለያሙደውጭ በምንተነፍስበት ወቅት ወደ ሌሎች ሰዎች ሊተላለፍ ይችላል ይህም ማለት እንግዲህ በትንፋሽ ሊተላለፍ ይችላል ማለት ነው በሽታው እንደ ፋን አይነት ምልክት እንዲሁም ቆዳ ላይ የሚታይ ሽፍታ ሊያሳይ ይችላል በሽታው ገዳይ ነው በአገሪቱ ከመቶ ሰዎች በአማካይ አራቱን ሊገድል ይችላል ብለዋል ኢምፖክስ እንግዲህ ትሮፒካል ሬን ፎሬስት በሚባለው እንደ ምዕራባዊና በማዕከላዊ አፍሪካ ሀገራት በብዛት የሚታይ ሲሆን በየአመቱ በሺዎች የሚቆጠሩ ሰዎች ይያዛሉ። ባለፈው ነሀሴ ይፋ የተደረገው ክሌድ አንድ የተባለው ክሌድ አንድ ቢ የተባለው የበሽታው አይነት ከሌሎች ሊነጻጸር አደገኛ ና ገዳይ ነው ሁለት አይነት የክሌድ አንድ ኤምፖክስ ወረርሽኝ አይነቶች አሉ ስዊደኖች በበሽታ የተያዘው ግለሰብ ክሌድ አንድ ቢ የተባለው ነው የተገኘበት ማለት ነው ኤምፖክስ ክሌድ አንድ ቢ በዲሞክራቲክ ሪፐብሊክ ኮንጎ ለመጀመሪያ ጊዜ ከታየ በኋላ ቡሩንዲ ኬንያ ና ሩዋንዳ ውስጥ መገኘቱን የተዘገበው በአውሮፓውያኑ 2022 ክሌድ ሁለት የተባለው የኤምፖክስ ወረርሽኝ የህብረተሰብ ጤና ተብሎ ብሎ ከታወጀ በኋላ በሽታው መካከለኛ መሆኑ ተነግሯል በወቅቱ ስዊድን ውስጥ 3 ሰ ሰዎች በበሽታ መያዛቸው ተዘግቦ ነበረ የዓለም ጤና ድርጅት ና የአውሮፓ ህብረት ከስዊድን ጤና ባለስልጣና ጋር አብረው እየሰሩ እንደሆነ አሳውቀዋል በሚቀጠሉት ቀናት ክሌድ አንድ በሌሎች የአውሮፓ ሀገራትም ሊታይ ስለሚችል ሀገራት ልክ ነ ስዊድን አፋጣኝ እርምጃ እንዲወስዱ ና በግልጸኝነት ይፋ እንዲያደርጉ ህብረቱ አሳስቧል የፖክስ ቫይረስ አጥኚ የሆኑት ዶክተር ዮናስ አልባርስ በሽታው ከአፍሪካ ውጭ መታየቱ እጅግ አስኪ ነው ምክንያቱም ምን ያህል እንደተስፋፋ አናውቅም ማለት ነው ይላሉ የአለም ጤና ድርጅት በሽታው አለም አቀፍ የጤና ተብሎ መታወጁን ተከትሎ በስፋት ለተጠቁ አካባቢዎች ድጋፍ ለማድረግ እርዳታ ይደረጋል የሚል ተስፋ አለው እንግዲህ ክሌድ ዋን ቢ የተባለው የኤምፖክስ ወረርሽኝ አፍሪካ ውስጥ ገዳይ ቢሆንም አውሮፓ ውስጥ ካለው የተሻለ የጤና አገልግሎት አኳያ ስዊድን ውስጥ ገዳይ ሊሆን እንደማይችል ይጠበቃል የአውሮፓ ህብረት የበሽታ ቁጥጥርና መከላከል ማዕከል እንደገለጸው አንድ ሰው በቫይረሱ ከተያዘ በኋላ ባሉት ከ6 እስከ 13 ቀናት ውስጥ ምልክት የሚያሳይ ሲሆን ትኩሳት ራስምታት የቆዳ ማሳከክና ጉሮሮ መከርከር እንዲሁም መገጣጠሚያ ላይ የሚስተዋል ህመም ምልክቶቹ ናቸው ብዙ ጊዜ በበሽታው የተያዙ ሰዎች መካከለኛ ና ዝቅተኛ የተባሉ ምልክቶች የሚያሳዩ ሲሆን ቀጥሎ ሙሉ በሙሉ ይድናሉ ነገር ግን የበሽታ መከላከል አቅማቸው የደከመ ሰዎች አደጋ ላይ ሊወድ ይችላሉ ይህ ማለት በቀደም ብለናቸዋል ህጻናትን ነፍሰ አረጋውያንንም ሊሆን ይችላል ሊያጠቃ ይችላል የበሽታ መከላከል አቅማቸው የደከመ ማለት ነው ምንም እንኳን በሽታው ከአፍሪካ ውጭ መገኘቱ ቢያስደነግጥም የጤና ባለሙያዎች ይህ ሊሆን እንደሚችል ግን ጠርጥረው ነበረ ወይ ደግሞ ግምታቸውን አስቀምጠው ነበረ ሁለተኛው መረጃችን ይህን ይመስላል ቤተሰቦቻችን ወደ ሶስተኛው መረጃ እናልፋለን ሶስተኛው መረጃ እንግዲህ ዩክሬንና ሩሲያን የተመለከተ ነው ማለት ነው ዩክሬን ወደ ሩሲያ ድንበር ያደረገችው ቅስጋሴ ዋሽንግተን ያጣበቀችው እንደነበረ ነው የተመላከተው ማለት ነው ዩክሬን በሩሲያ ኩርስክ ግዛት ላይ ያደረገችው ጥቃት በአካባቢው ያሳደረው ተጽዕኖ ና የፕሬዚዳንት ቮሎዲሚር ዘለንስኪ ድፍረት የተሞላበት እርምጃ በአሜሪካ ያልተጠበቀ መሆኑ ነው የተነገረው የመረጃ መረጃ ኳይታውስን የወጣው እንግዲህ ሩሲያን ልታሸንፍ ነው እንዲህ ብለው ብዙዎች አሁን እየገ መቶን ያሉት ተብሏል የዩክሬን የሩሲያ ድንበር አልፋ በብዙ ኪሎ መዝለቋን ዋሽንግተን በግርምት እየተመለከተች መሆኑ ነው የተመላከተው ማለት ነው ምክንያቱም ሩሲያ ካላት አቅም አንጻር ዩክሬን የዚህን ያህል ደፍራ ወደዛ መሄዷ በተለይ ደግሞ ቮሎዲሚር ዘለንስኪ እንዴት ይህንን ድፍረት አደረገ ብለው እንግዲህ የነጩ ቤተ መንግስት ባለስልጣናት በጣም ከመደናገጥም ከመገረምም ያለፈ ነገር ላይ እንደደረሱ ነው እየተነገረ ያለው የአሜሪካ ባለስልጣናት የድንገተኛ ጥቃት ፖለቲካዊና ወታደራዊ ቃሴን እንዴት እንደተለወጠ ዩክሬን በአሜሪካ የቀረቡላት የጦር መሳሪያዎችን አጠቃቀም ላይ ዋሽንግተን የተጫወተችው ሚና በተመለከተ እየገመገሙ ነው ይሄ ማለት እንግዲህ ዩክሬን ሩሲያ ላይ ሄደን ማድረገው ያው አሜሪካ እጅ አለበት እንደሚታወቀው አሜሪካ በጣም ብዙ የጦር መሳሪያዎችን ለዩክሬን ባደረሰቻት ማግስት ነው እንግዲህ ሩሲያን ህዚን ያህል ተዳፍራ ክልሏን ጥሳ የገባቸው ማለት ነው ድንገተኛ ወረራው ሩሲያንም ሆነ ምዕራባውያንን መሪዎችን ያስደመመ ሆኗል ዩክሬንን ለመጠበቅ ለተሰለፈው ምዕራባውያን ሰራሽ መከላከያ ከከፍተኛ ስኬቶቹ አንዱ እንደሆነ ተገልጿል ይሄ መሳሪያ ማለት ነው ፕሬዚዳንት ባይደን የአሜሪካና ሞስኮን ፍጥጫ በሚያባበስ መልኩ ዩክሬን ሩሲያን ከወረርቻት አካባቢዎች እንድታስወጣ አቅም ለመፍጠር በተደጋጋሚ መሞከራቸው ይታወቃል ፕሬዚዳንት ፑቲን በተደጋጋሚ ግጭቱን በሩሲያ ና በምዕራባውያን መካከል የተፈጠረ ጦርነት አድርገው ለመግለጽ ይሞክሩ እንደነበረ ተገልጿል እውነት ነው ፕሬዚዳንት ፑቲን ይህንን ነገር በተደጋጋሚ ቢገልጹም ምዕራባውያን ምን እንደሚያደርጉ ሁሉም አለም በሚባል ደረጃ ያቀዋል ምክንያቱም ዩክሬን ብቻ አደለችም ከሩሲያ ጋር እየተፋለመች ያለችው መናው ምዕራባውያን ሩሲያ እንድትወድም እንድትጠፋ ከመድረገጽ ሩሲያ የምትባል ሀገር እንዳትኖር እንደሚጥሩ ይታወቃል ፕሬዚዳንት ባይደን በበኩላቸውም ይህን አመለካከት ለማጥፋት በአሜሪካ ፖሊሲ ላይ ግልጽ ገደብ ለማበጀት ጥረት ማድረጋቸው ተነግሯል ወታደራዊ ተንታኞች እንደሚሉት ታዲያ ዩክሬን በኩርስክ ግዛት ያደረሰችው ጥቃት ከሁለተኛው የዓለም ጦርነት ወዲህ በሩሲያ ላይ በውጭ ሀገር ወታደሮች የደረሰ ትልቁ ጥቃት በመሆኑ በነጩ ቤተ መንግስት ማጫሩን ቢቢሲን ጨምሮ በርካታ ግዙፍ ሚዲያዎች የፊት ገጻቸው ላይ ይዘውት ወጥተዋል የሩሲያ ምላሽ ደግሞ የከፋ እንደሚሆን ይታወቃል ምክንያቱም ሩሲያ አትንኩኝ ከነካችሁኝ ግን ሩሲያ የሌለችበት አለም ለኒ ምንም ነው ስትል እንዲሁም የኒክለር ቁልፏን እንደምትጫን ለህልውነዋ ስትል አለምን በሙሉ ይዛ እንደምትወድቅ በተደጋጋሚ በፕሬዚዳንት ቪላድሚር ቪላድሚሮ ፑቲን በግልጽ ኦፊሻሊ መረጃ እያውጡ እንደነበረ እኛ እኛማድርሰ ናቸዋል አሁን ቀጣዩ የሩሲያ እርምጃ ምን ይሆን የሚለው ነገር ነው በጣም እየሚያስፈራው ማለት ነው እና እንግዲህ አለም በዚህ አይነት ቀውስ ውስጥ እየዳከረ ነው ያለው እግዚአብሔር አምላክ ለምድራችን ለአለማችን ሁሉ ሰላም ይስጥልን ስንል ዝግጅታችንን በዚህ እናበቃለን አብራችሁን ስለነበራቸው እግዚአብሔር ይስጥልን ማለት እንወዳለን በቀጣይ መረጃ እስከምንገናኝ ቸርቆየሆነ